ጊዜ እነዚህ የጻል ልጆች ዝም ብለው ጥክስ የሚሉ ይመስለናል ማለት ነው። እና ከባባድ መልእክቶችን እነሱ ከሚናገሩት ጥክስ ውስጥ ብዙ ቀን ወስጄ ያቃለው ነው ማለት ነው። እግዚአብሔር ይመስገን። ለዛሬ በጣም የነካኝ የብሩክ ጥቅስ ነው ዛሬ በጣም ልቤን የነካኝ ማለት ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ምንድን ነው? ያው ነው። እግዚአብሔር የተመሰገነ ይሁን። በእርሱ ዘንድ መለወጥ መቀየር የሚባል ነገር የለም። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ ሁል ጊዜ ያው ስለሆነ ሁል ጊዜ ከእናንተ ጋር ይኖራል። ሁል ጊዜ እግዚአብሔር ከእናንተ ጋር ጌታ ይመስገን። እስቲ አጭር ጸሎት እንጸልያለን። ሃሌሉያ ሬዲ ካና ማላቡር ለቤዲ ሃሌሉያ ከኒ ጋራን እርግጠኛ ነኝ ከኒ ጋራን እርግጠኛ ነኝ ከኒ ጋራን ሃሌሉያ። እስቲ አንድ ሁለቴ እንለዋለን ይህንን መዝሙር። እግዚአብሔር አምላክ የተመሰገነ። በእኔ ውስጥ አለ እርግጠኛ ነኝ፣ በእኔ ውስጥ አለ እርግጠኛ ነኝ፣ በእኔ ውስጥ አለ። ሃሌሉያ ሃሌሉያ አለ እግዚአብሔር። ሻናክ ባራዳላ ባራላ ቦራላ ባራላ ቦሬ ለቤዲያ ዴክሎራት ያና ማማ ጀነበለ ቦራላ ቦራላ ባዲያ። እግዚአብሔር በውስጡ እንዳለ ሰው፣ እግዚአብሔር ከእርሱ ጋር እንዳለ ሰው። ሃሌሉያ ከኒ ጋራን እርግጠኛ ነኝ፣ ከኒ ጋራን እርግጠኛ ነኝ፣ ከኒ ጋራን። ሃሌሉያ ማጂዲ ቦሬለ ቪዲያና ማስ ኢክላራዳና ማክሎሮዶና ሞክሌሬዲያ ዴማማ ጄላ ቦራላ ባራላ ቦራላ ባራላ ቦራላ ባዲ። እርግጠኛ ነኝ ጌታ ከኔ ጋራ ነው። እርግጠኛ ነኝ ካንቺ ጋራ ያለ ሰይጣን፣ ካንቺ ጋራ ያለ መንፈስ የለም። ካንቺ ጋር ያለ ጌታ ነው። የሞተ ከሙታን የተነሳ በአባቱ ቀኝ ያለ ልሶ የሚመጣ የሚወስድ የክብር ጌታ ነው ካንቺ ጋር ያለው። ሃሌሉያ ሃሌሉያ ራጀና ካራላ ቦራላ ዲካና ማንዶ ኢዳ ማሃሬላ ቦሼካላ ቦራላ ባዲያ ዲማይታ ካፕራባላዳና ቦሬለ ቤዲያ ኢና ማሃንቶራ ዲና ማካንቶሬላ ቦራ ኢጃይ ማዲና ሳኩና ማንታ አልቬኒ ካፖራ ሼና ሞንታ አልኬራዶና ማስኪላ ቦራላ ባዲያ ኢና ሃማንታ ኬና ማሻላ ቦራ ኤላክራቲያና ማንታ ሃሌሉያ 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 ሻዲማ ሀቱና ማሳ ኤልፌኒ ካሞሽ ኤና ሀዲ ኢዳ ካማስቴና ዶና ማሳ አልፔሪ ካኖሺና ካና ማንቱ ቲማሳ ሄላ ሃሌሉያ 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 ሃሌሉያ
ያሳስባኛል ምንም እንዳልጎደለ አንተ ካለኝ ሁሉ እንዳለኝ ይሰማኛል ምንም እንዳልጎደለ ከኔ ጋር አለ እርግጠኛ ነኝ ከኔ ጋር አለ እርግጠኛ ነኝ ከኔ ጋር አለ እግዚአብሔር ከኔ ጋር ባይሆን ኖሮ በነዚህ ዓመታት በክንዱ ደግፎ ባያሻግረኝ ክፉዎቹን ቀናት አጠገቤ ቆሞ ባያበረታኝ በነውጡ ሰዓት ያው ሳለሁኝ በዋጠኝ ነበር ጠላቴ እንደ ቁጣው ጽናት እንደ ቁጣው ጽናት የአመት ፈሳሽ ያደረገው የጥፋትንም ጦር የገደበው ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላኖረኝ ጌታዬ ካዳኞች ወጥመድ ያስመለጣል ላኖረ ጌታዬ እስኪን ሰዋ የምስጋና መስዋዕት ሃሌሉያ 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 እናመሰግናለን ክብር ከዘላለም እስከ ዘላለም ላንተ ይሁን ቀሪውን ጊዜያችንን በስምህ ባርክልን በኢየሱስ ክርስቶስ ስም አሜን ጌታ የተመሰገነ ይሁን ኢየሱስ ክርስቶስ ጌታ ነው ወንድሜ ሞገስ ምስክርነት አለኝ ብሎኛልና ትመሰክራለህ ይዋል ናኒም አለኝ እኔም መሰክራለሁ ዘሌም አለው ስም ይመሰክራል ማለት በመስክርነታቸው ቃል በበጉም ደምን አደረጉት ድነሰት ጌታ ይመስገን ዛሬ የምንነጋገርበት የመጽሐፍ ቅዱስ ክፍል መዝሙር 91 ነው አብዛኞቻችሁ በቃላችሁ ሁሉ ልታቆጥ ይችላልላችሁ ባለፈው ሳምንት ስለ ተስፋ እየተነጋገር ነበር ስለ ተስፈኞች ቤት ሆም ኦፍ ሆፐርስ በርገር ኪንግ ሳይሆን የእግዚአብሔር ቤት ነው ብለን ተነጋግረናል ሆም ኦፍ ሆፐርስ የሚለውን ጽሑፍ ወይም የመልእክቴ ርዕስ ከበርገር ኪንግ ላይ ነው የወሰድኩት ብያችሁ ነበር በርገር ኪንግን በደም እንታዩትላችሁ እቴሩ እንዲሚል ጽሑፍ አለው ሆም ኦፍ ሆፐርስ ይላል ከዛ ምግብ በጣም ርካሽ ቢሆንም ያንን ምግብ የሚበላ ሰው ደግሞ ይሞታል ሳይሆን ጤናም ያጣል አይደለም ፋስት ፉድ የበላ ሰው ጤናም ያጣል እውነተኛዋ ሆም ኦፍ ሆፐርስ ግን የት ነው ብለናል እዚህ ነው የእግዚአብሔር ቤት ነው ቤተ ክርስቲያን ናት ብያችሁ ነበር እሱ የሰጠን ተስፋ ደግሞ ሕያው ተስፋና ዘላለማዊ ተስፋ ነው ብያችሁ ነበር እግዚአብሔር አምላክ የተመሰገነ ይሁን
ስለዚህ እኛ በዚህ ምድር ላይ የምናልፍ መንገዶች ወይም ደግሞ እንግዶች ነን። ግን ተስፋ አለን። ምን አይነት ተስፋ? ሕያው ተስፋ፣ የማይጠፋ ተስፋ፣ ዘላለማዊ ተስፋ። አይን ያላየው፣ ጆሮ ያልሰማው፣ የሰው እጅ ያልዳሰሰው፣ በሰው ልብ ያልታሰበ ተስፋ። ሲያኔ ብሉ። ብዙ ጊዜ ተስፋችንን በተለያየ ነገር ላይ ነው የምናደርገው። ያ ተስፋ የምናደርግበት ነገር ደግሞ ተስፋ አይደለም፣ ሕያው አይደለም፣ ዘላለማዊ አይደለም። እኛ ያለን ተስፋ ግን ሕያው ተስፋ ነው ብያችኋለሁ። ያንን ተስፋ የሰጠ እግዚአብሔር ደግሞ ምንድን ነው? ሲበሉት ምንድን ነው? የታመነ ነው። ተስፋን የሰጠው የታመነ ነው። የእምነት አባቶች ሁሉ እግዚአብሔርን ያመኑበት ዋናው ምክንያት ተስፋን የሰጠው ምን ስለሆነ ነው? የታመነ ስለሆነ። ጌታ የተመሰገነ ይሁን። በየትኛውም ጉዳይ ላይ እግዚአብሔር ተስፋ ቢሰጥህ የሰጠህን ተስፋ ሊፈጸም የሚችል አምላክ ነው። ተስፋውን መፈጸም እንደሚችል የታመነ ነው። ነገሥታት ተስፋ ይሰጣሉ። ኃያላን ሰዎች ተስፋ ይሰጣሉ። ተስፋቸውን ግን ብዙ ጊዜ መፈጸም አይችሉም። እግዚአብሔር ግን የሰጠውን ተስፋ መፈጸም የሚችል አምላክ ነው ብለናል። ጌታ ይመስገን። እንዳው ዳግመኛ የተወለድነው ሁሉ ለዚህ ተስፋ ነው። ዳግመኛ የተወለድነው ድሮ ከምንበላው እንጀራ የተሻለ እንጀራ እንድንበላ አይደለም። ድሮ ከምንኖርበት ቤት የተሻለ ቤት እንድንኖር አይደለም። መኪና ድሮ የሌለን ዛሬ እንዲኖረን ወይም ዛሬ የተሻለ መኪና እንድንነዳ አይደለም። አይደለም ብለናል። ጌታ ይመስገን። ይህን ካልኳችሁ በዚህ ሳምንት ከፍተኛ ጥቃትና ጦርነት እየተፈጸመብን ነበር ማለት ነው። እና እሮብ ላይ እየጸለይኩኝ እያለ ደግሞ መንፈስ ቅዱስ ዛሬ የምነግራችሁን ሰበር ዜና ወደ እኔ ያመጣ ማለት ነው። በዛ ነገር ላይ እየጸለይኩ ቆይቻለሁ ማለት ነው። ቶሎ ብዬ መዝሙር 91ን አነባለሁ። አጭር ነገር ነው የምንናገረው እና እንጸልያለን ዛሬ። ጌታ ይመስገን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና አነ መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ የሚለውን ነገር አስምሩበት። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃልና፣ በላባዎቹ ይጋርድሃልና በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝ አስር ሺህ ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖች ብቻ ትመለከታለህ፣ የኃጢአትንም ብድራት ታያለህ። አቤቱ አንተ ምኔ ነህ? እስቲ ጮክ በሉና በሉ አንተ ምኔ ነህ? አቤቱ አንተ ተስፋዬ ነህ በሉ እስቲ ጮሁና። አቤቱ አንተ ተስፋዬ ነህ። አቤቱ አንተ ተስፋዬ ነህ። አካውንቴ ውስጥ ያለው ነገር ተስፋዬ አይደለም፣ አንተ ተስፋዬ ነህ። ዘመዶቼ ተስፋዬ አይደሉም፣ አንተ ተስፋዬ ነህ። ጓደኞቼ ተስፋዬ አይደሉም፣ አንተ ተስፋዬ ነህ። አቤቱ አንተ ተስፋዬ ነህ። አንተና አንተ ብቻ ተስፋዬ ናቸው። ይህ ሰው በጣም ይገርመኛል። ዘመድም አለው እንደኔና እንደናንተ፣ ጎሳም አለው፣ ብሔርም አለው፣ አገርም አለው፣ ወዳጅም አለው። ግን እንዲህ አለ፣ አንተ ተስፋዬ ነህ። ጌታ ይመስገን። ክብር ለጌታ ይሁን። እቺን በደም ያዙልኝ። እቺ ቁጥር ሃሌሉያ። እንደዚህ ይላል፣ ከቁጥር 8 ጀምሮ በዓይኖች ብቻ ትመለከታለህ፣ ኃጢአትንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና
ለኡልን መጠጊያ አደረገ ክፉ ነገር ወላንተ አይቀርብም መቅሰፍት ሆነ ቤት አይገባም በመንገድ ሁሉ ይጠብቁ ዘንድ መላእክቶቹን ስላንተ ያዛቸዋል እግሮችህን በድንጋይ እንዳትሰናከል በእጆቻቸው ያነሷል በተኩላና በባብ ላይ ትጫማለህ አንበሳውና ዘንዶው ትረጣለህ በኔ ተማምኗልና አስጠለዋለሁ ስሜንም አውቃልና ጋርደዋለሁ ይጠራኛል መልስለትም አለው በመከራውም ጊዜ ከእርሱ ጋር እሆናለሁ አድነዋለሁ አከብረዋለሁ ረጅምን እድሜ አጠግበዋለሁ ማዳኔንም አሳየዋለሁ ይላል ጌታ የተመሰገነ ይሁን የዛሬው መልእክቴ ደግሞ ርዕሱ እንደዚህ የሚል ነው ዲቫይን ኢንሹራንስ መለኮታዊ ዋስትና ይኸው የመልእክቴ ርዕስ ራሱ ስንት ዲክሽነሪ አገለባብጬ ያገኘሁት ገብቶሃል አይደል ኢንሹራንስ በትግርኛ ምን ፓስተር ነው ይላል? ያ ዋስትና የሚላቻ ነው በአማርኛ ያገኘው ለት ማለት ነው። ስለዚህ እግዚአብሔርን የሚያመልኩ ሰዎች ዳግመኛ የተወለዱ ሰዎች ስማቸው በሕይወት መጽሐፍ ላይ የተጻፈ ሰዎች እግዚአብሔርን የተደገፉ ሰዎች ዲቫይን የሆነ ኢንሹራንስ አላቸው። መለኮታዊ የሆነ ዋስትና አላቸው። ዋስትና አለ ዋስትና አለሽ ዲቫይን የሆነ ፉል ካቨሬጅ ኢንሹራንስ አለ ጌታ ተመሰገነ ኢንሹራንስ ስገዙ ኢንሹራንሳችሁ የሚያሟላቸው ነገሮች አሉ የኔ ኢንሹራንስ አሁን ፉል ካቨሬጅ ኢንሹራንስ አለ ግን ሮድ አሲስታንስ አይጨምርም ግን ካሬንት አይጨምርም ለምን ኢንሹራንስ እንዲቀንስልኝ ያሰጣቸው ማለት ነው እነዚህ ነገሮች ስለዚህ ኢንሹራንሱ ከኔ ጋር ያለው ምንድነው ንብረቴን ይከፍላል ሜዲካል ቢሌን ይከፍላል ኢፍ ሳምቲንግ ኢዝ ሃፕን ግን መኪና ተከራይልኝ ብለ አይ ውላችን ላይ የለም ይልኛል ማለት ነው መኪና እናና ከመንገድ ላይ አንሳ ብለ አአ የለንም ውል የለንም እንደዚህ ስም ማን ነው ያረን የለም እንደዚህ አይነት ነገር የለም ነው ይልኝ ገብቷል አይደለ በእግዚአብሔር የሚያምን ሰው ግን ዲቫይን ኢንሹራንስ ፉል የሆነ ኢንሹራንስ አለው ዳግመኛ የተወለደ ሰው ይወለድ አትፍራ አትፍራ ዲቫይን የሆነ ፉል ካቨሬጅ ኢንሹራንስ አለ ጌታ ተመሰገነ አሜን ይሄ ነገር ይሄ ዲቫይን ኢንሹራንስ ፕሮቪደንስ አለው ፕሮቴክሽን አለው ሄልፕ አለው ኤኒ ካይንድ ኦፍ ሄልፕ አለው ሁሉን ነገር ያሟላ ነው የሌለው ነገር የለም እግዚአብሔር አምላክ የተመሰገነ ይሁን ስለዚህ መዝሙረኛ እንደዚህ ይላል በልዑል መጠጊያ የሚኖር ከዚህ በፊት ነግሬያችሁ ከሆነ አለ በምድር ላይ አንዳንድ ሰዎች ላይ ተጭነው የማያቸው ስሞች ያስደነግጡኛል ማለት ነው ለምሳሌ ጌታ ነህ ጌታ ነህ የሚባል ሰውዬ ሳገኝ ፓስተር በቃ እቆማለሁ ማለት ነው ስሙን ዘለዋለሁ ገብቷል በጣም ከባድ ስም ነው ስንት ጌታ ነህ ያለው አንድ ጌታ ነህ ልዑል ኤልሻለ ምናምን የሚባል ሰው ስሙን ታሪቼ ራሱ ሰውየውን ሰላም ማለት ይከብደኛል ማለት ነው ስሙ ጋር ምን አለ ችግር አለ እነዚህ የማን ስም ብቻ ናቸው የእግዚአብሔር ብቻ ጌታ ይመስገን ልዑል ማለት the most high ማለት ነው ከሱ በላይ የሌለ ማለት ነው ልዑል ለእግዚአብሔር ብቻ የሚሰጥ ስም ነው ልዑል የሚባል መልአክ እንኳን የለም ልንገር እንኳን ሰው ልዑል የመጨረሻ የበላይ የሌለው ከፍተኛ ማለት ነው በልዑል መጠጊያ የሚኖር means በፕሬዘንስ ውስጥ የሚኖር በእግዚአብሔር ህልውና ውስጥ የሚኖር ህልውና ውስጥ ገብቶ በእግዚአብሔር የሚታመን ይኸውልህ አካካለ ነው ጥላ ያለው አይደል ዛፍ በሌለበት ቦታ ጥላ አለ እንዴ ይል የዛፍ ጥላ ከፈለክ ምን መኖር አለበት ዛፍ መኖር አለበት እግዚአብሔር ባለበት በዛ ቦታ ላይ ደግሞ ምን አለ የሱ ህልውና አለ የሱ ፕሬዘንስ አለ መንፈስ ቅዱስ አክቲቭ ነው መላእክቶች አክቲቭ ናቸው እዛ አካባቢ ለዚህ ነው በእናንተ ህይወት ውስጥ 24/7 መላእክቶች አክቲቭ ናቸው ይሄን ዘካ ራሱ ያውቃል ለዚህ ቆና ኢየሱስ ጋር መጥቶ ይሄን ጥቅስ ተከሰበት በእግሬ በድንጋይ ከቶ እንዳትሰናከል መላእክቶች መጥቶ ያነሷል ተብሏል አየህ በእግዚአብሔር ፊት ዳግመኛ ስትወለድ ስምህ በሕይወት መጽሐፍ ሲጻፍ 24 ሰዓት 24/7 መላእክቶች ባንተ ዙሪያ አክቲቭ ናቸው
አንዳንድ ሰው በሄደበት ሁሉ ሰይጣን ይከበበው ይመስላል። ገብቶሃል አይደል? እንደዚህ ባል አክቲቭ የሆኑ ጀት የሆኑ እሳት የሆኑ መላእክቶች ከእያንዳንዱ ሰው ጋር አሉ። ጌታ የተመሰገነ። ስለዚህ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ስንቱን የሚችል ሁሉን የሚችል እግዚአብሔር የማይችለው ከዚህ በመለስ የሚለው ጉዳይ አለው እንዴ? የለው። ለዚህ እኮ ነው በዘፍጥረት 17 ላይ መጥቶ ለአብርሃም እንደዚህ አለው፣ አብርሃም ሆይ አትፍራ፣ እኔ ምንድን ነኝ? ኤልሻዳይ ነኝ። አንተ ብታረጅም ሴትዮዋ በሴቶች የሚሆነው ወግ ከእሷ ቢቋረጥም አንተ ስጋ ራሱ ደሞት ቢሆንም ግን አሁንም እኔ ሊሰጣለሁ ብያለሁና ያንን ማድረግ እችላለሁ። ከአንተ ሁኔታ ውጭ፣ ከአንተ ተፈጥሮ ውጭ ቃሌ በህይወት ውስጥ ሊፈጸም ይችላል። ዶሪ እኔ እኮ የሆነ ነገር አይደለሁ። እኔ ምንድነኝ? ኤልሻዳይ ነኝ። አሮጊትም ቢሆን ማስወለድ እችላለሁ። ሽማግሌም ቢሆን ማስወለድ እችላለሁ። ጌታ የተመሰገነ። ስለዚህ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሰው መላእክቶች አክቲቭ በሆኑበት የእግዚአብሔር ደመና የሰውየውን ህይወት በሞላበት ሁኔታ ያንን ፔኔትሬት አድርጎ መግባት የሚችል ጅን የለም። ምን ይነግራል? ሂንጅሩ ሂንጅሩ ሂደንደ ይባላል። አይቻልም። ያንን ጥሰው መግባት አይቻልም። ይልቁንም ሰይጣን ከዛ ሊያወጣ ነው የሚፈልገው። ህይወትን ያቀባጅረዋል። ሄደ እንድትጨማለቅ ይፈልጋል። ሄደ እንድትቆሽሽ ይፈልጋል። ለምስል ከጥላው እንድትወጣ ይፈልጋል። ከፕሬዘንሱ እንድትወጣ ይፈልጋል። የእግዚአብሔር ፕሬዘንስ በህይወት አክቲቭ እንዳይሆን ይፈልጋል። የእግዚአብሔር መገኘት በህይወት አክቲቭ እንዳይሆን ይፈልጋል። ከእግዚአብሔር ጋር ያለ ግንኙነት እንዲበላሽ ይፈልጋል። ያንን ማድረግ ከቻለ ነው አንተን ማጥቃት የሚችለው። ስለዚህ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። የገጠር ሰዎች ዝናብ ሲመጣ ወዴት ይሄዳሉ መሰላችሁ? ወደ ዛፍ። መብረቅ ሲመጣ ወደ ዛፍ አይደል? አንዳንዴ እዛ መብረቅ ዛፉንም አንድ ላይ ድራሹን ያጠፋዋል። ግን ወደ ዛፍ ይሄዳሉ። ያስጠልላቸዋል ዝናብ እንዳይሆን። ከብቶች እንኳን ወደ ዛፍ ይሄዳል። እግዚአብሔር አምላክ የተመሰገነ። ስለዚህ ልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል አለ። ከዛ በኋላ እግዚአብሔርን እንዲህ ይለዋለው አለ ዳዊት፣ አንተ ምን ይነን ልጅ ከአባቱ ጋር ሲሆን የሚሰማው ስሜት ገብቷል አይደለ? ልጅ ከአባቱ ጋር ሲሆን የሚደፍረው ድፍረት ምንድነው? የአባቱ አጠገቡ መኖር ይታወቀዋል ልጁ። ስለዚህ ትልቅ ሰው ሁሉ ይተናኮላል፣ ትልቅ ሰው ሁሉ ይዳፈራል። ገብቷል አይደለ? ምን ተማምኖ ነው ካልከኝ፣ አባትየው አጠገቡ ነው ያለው። አባቱ አጠገቡ አለ ማለት ልጅ ኮንፊደንሱ ጥግ ነው፣ አፍንጫው ድረስ ነው። እኔ ይገርመኛል ሳስብ፣ ልጆች ልጆች እናንተ ማትችሉት የለም። ልጆች ጋር ሁሉም ነገር ትችላላችሁ። ብዛ ልጆች እንደዚህ ነው። አንተ የሌለህ ነገር የለም፣ ሁሉም ነገር አለ። አንተ ማትችለው ነገር የለም፣ ሁሉም ነገር ትችላለህ። ልክ እንደዛ በልዑል መጠጊያ ውስጥ የሚኖር በእግዚአብሔር ሕልውና ውስጥ የሚኖር ሰው እግዚአብሔር ምንድን ነው የሚለው? አንተ መታመኛ ይሄ whatever it is ምንም ነገር ቢፈጠር አንተ ምንድነህ? መታመኛዬ ነህ። አንተን አልፎ የሚነካኝ የለም። አንተ መታመኛዬ ነህ። እግዚአብሔር አምላክ የተመሰገነ። በዚህ መጽሐፍ ውስጥ አራት ክፉ ነገሮችና አራት ክፉ አውሬዎች ተቀምጠዋል። በጣም ይገርማሉ። ስንት ክፉ ነገር? አራት ክፉ ነገር፣ አራት አውሬ ተቀምጧል። ጌታ የተመሰገነ። በጣም የሚገርመኝ ነገር የእግዚአብሔር ቃል ሲናገር በዚሁ ክፍል ላይ ምንድን ነው የሚለው? ወረድ ብሎ ቁጥር 3 ላይ እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር በላባዎቹ ይጋርድሃል። ይህ በጣም ይገርማል። ዳዊት አንድ ቦታ እንዲህ ብሏል፣ ወጥመድ ምን ሆነ እኛስ? በጣም ወደው ቃል ወጥመድ ምን ሆነ ሰበር እኛስ? ወጥመዱ ለማን ነበር የተጠመደው ማለት ነው? እኔ ድንገር ይወል ጅብ ተጠምዶ ሲያዘራሉ አይቻለሁ። አንበሳ ሲጠመድ አይቻለሁ። አንበሳ እንዴት አጥምደው እንደሚይዙ ሰዎች እኔ አይቻለሁ። የተለያየ አውሬ እንዴት አጥምደው እንደሚይዙ አይቻለሁ። በጣም የሚገርማችሁ ነገር ወጥመድ የሚባል ነገር አብስትራክት ነው። ወጥመድ አይታይም። ይታያል ፓስተር ሚሮ
ነገ እንደዚህ አይነት ወጥመድ በዚህ ጋር በቤት ጥጣ ስትል በር ላይ አስቀምጬልሃለሁ ብለ ያውጥመድ ይዛልል በጓሮ በር ተጣላል ለከዛ ወጥመድ አብስትራክት ነው ገብቷችኋል አይደል ከናንተ እይታ ከናንተ መረዳት ውጪ ነው ወጥመድ ወጥመድ ከናንተ እይታ ውጪ ነው ትዚላችኋል አይደል ዳዊት ያደረገውን ነገር ዳዊትን ሲያየው ስለፈራ ወጥመድ ተሆነው ዘንድ ልጁ ሜልኮልን ምን አረጋይና በቃ አንተ የኔ አማች ሆነ ይገባሃል ጀግና ነህ አንተ በእስራኤል ውስጥ በጣም ወሳኝ ሰው ነገር ግን የተፈለገው ልጁን መዳር ሳይሆን ወጥመድ እንድትሆንበት ነው ግን ቀላል ነው እኔ ዳሃኔ ምናምን አለ ዳዊት ኖ ዶሪ ችግር የለው የመቶ ፍልስጤማውያን ሸለፈት ብቻ አንተ ሌላ ነገር ንጉስ ካንተ የሚፈልገው አስበው አንተ መቶ ሰው ገለ የመቶ ሰው ብልት ስትቆርጥ ሰዎች እንቅልፍ ላይ ናቸው አንስቴሻ ተወቅተዋል ስትቆርጣቸው አይሰሩም ማለት ነው አንተ ቆርጣ አምጣ ሳይሆን አንተ ይህን ስትሞክር አንገትህን ይቁረጡትና ይገላግሉኝ ማለት ነው ዲስ ኢዝ ወጥመድ መዝሙረኛው ዳዊት እንደ ወጥመድ ተሰበረ እኛም አመለጠን ክብር ለእግዚአብሔር በጫካ መንጋቸውን የሚያስቀምጡ ከብታቸውን የሚያስቀምጡ ሰዎች ከብቶቻቸው እዚህ አካባቢ ካለ እዛ አካባቢ ጉድጓድ ይቆፍራሉ። ጉድጓዱ በረጃጅም ሳር ይሸፍናል። ጅብም ከመንታ ጠልቀ አንበሳም ከመንታ ጠልቀ ነው ጉድጓድ ውስጥ በሳምራ ሚይዝ አንበሳው ሜዳ ነው በግ አገኘው ፍየል አገኘው ከብት አገኘው ብሎ ነው የሚሄደው። ከብቱ አላለም ግን ምን ያለ ሜዳ አይደለም ጉድጓድ ነው። ክብር ለእግዚአብሔር ይሁን። በዚህ ክፍል ላይ የተጠቀሱት አራት ነገሮች እንደዚህ የሚሉ ናቸው። ከቁጥር 3 ጀምሮ እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድናል ይላል። ቁጥር 5 ላይ በከሌሊት ግርማ በቀን ከሚበር ፍላጻ ይላል። ቁጥር 6 ላይ በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔን አትፈራም ይላል። ጌታ ይመስገን። በደም ስሙ እግዚአብሔር አምላክ እናንተ ኢንሹርድ ስለሆናችሁ መለኮታዊ ዋስትና ስላላችሁ እናንተ ከማታዩት ከማንኛውም ነገር እግዚአብሔር እናንተ ፕሮቴክት ያደርጋል። ከእናንተ እይታ ውጪ ከሆነ ነገር ሁሉ ሙሉ ጥበቃ አላችሁ። አንተ ሳታዩ ያየ ከተመታለ ጠላት በላይ ያላየው ይበልጣል። ጌታ ይመስገን። ሪፖርት ማረግልን እግዚአብሔር ዛሬ በዚህ በኩል የመጣ ጠላት መጥቼልሃለሁ ብሎ ሪፖርት ማረግ አይጠበቅበትም። አንተ ከኛ እይታ ውጪ ከኛ መረዳት ውጪ የሆኑ any kind of activity እኛ እንዳይነካ ሙሉ ዋስትና አለ፣ ሙሉ ከለላ አለ። ያንን የሚሰሩ አክቲቭ የሆኑ መላእክቶች በእናንተ ዙሪያ አሉ። በዚህ ዓለም ላይ ስትኖሩ ህይወት መንገዱ ጠባብ ብቻ አይደለም። በጣም የሚገርማችሁ ነገር ኩርኩንች ነው፣ ድንጋያማ ነው። ለዚህ እኮ ነው ንግሪ በመንገድ እንዳይሰናከል ሲል እስራኤል ወደ ከነአን የሄዱበትን በረሃማ ድንጋያማ መንገድ ነው ዘማሪው የሚያመለክተው። በጣም የማይመች ኩርኩንች መንገድ ነው። ገብቶሃል? ተሰናክለ እዛ ወደክ ማለት ድንጋይ ውስጥ አልገለም ተሰባበርክ ማለት ነው። በሌላ ቋንቋ የእስራኤል ልጆች ከዛ ወጥተው በሲና በረሃ ሲሄዱ ማን ነበር ከነሱ ጋር? አክቲቭ የሆኑ መላእክቶች እንቅፋት እንኳን እንዳይመታቸው አብሯቸው የሚረዱ የሚያግዟቸው መላእክቶች ነበሩ። ለዚህ ነው መዝሙር 37 ላይ ይጠብቁ ዘንድ መላእክቱን ስላንተ ምን ያደርጋል? ያዝራል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይሆናል? ምን ይሆናል? ምን ይሰራል? ጌታ ይባርክ። የእግዚአብሔር መልአክ በሚፈሩ ሰዎች ሁሉ ዙሪያ ይሰፍራል፣ ያድናቸውማል፣ ይጠብቃቸውማል። እግዚአብሔር የተመሰገነ። እናንተን ለመጠበቅ እኮ ይወለ ባታሊዮን ሰይጣን አይደለም ያለ፣ ባታሊዮን መልአክ ነው በዙሪያ አክቲቭ የሆኑ because you are insured ስም ተጽፏል። በህይወት መጽሐፍ ላይ ስም ተጽፏል። በህይወት መጽሐፍ ላይ ስምሽ ተጽፏል። ስለዚህ አንተ ከማታየው ነገር አንተ የሚገርም እኮ ነገር እኮ ገብቷል አይደል? ዝም ብሎ እኮ ሰው ይወጣ ቢገባ አይመስልም? ዝም ብሎ በቃ ሆነ ነጠላ ሰው ይሄ ዝም ገበያ ሄዶ ነድቶ የሆነ ነገር አድርጎ የሚመጣ ነው እኮ የሚመስለው አይደል?
ስንል በህይወት መጽሐፍ ሲጻፈው ለኢሹር ድስለሆን አንተን ከማንኛውም ነገር 24/7 ለመጠበቅ ያሉ መላእክቶች በዙሪያ ሰፍረዋል። ጠጋሲ ጆሮን የሚል ጠጋሲ አንገቱን በጥሶ የሚጠል አለ። ይሄንን ሰገደው እኔ ይሄንን መልእክት ያጠናው የትም ትንሽ ለወልሜ ወገስ ትንሽ ነግሬው ነበር። አንድ ሁለት ቃል ነግሬው እናቺ መልእክት ከለካ ለራሴ ነች ገብቶ አላል መልእክቷ ለራሴ ነበረችና ትናንትና በቃ ያጫሰኝ አንዱ መጥቶ የገጨኝ መኪና በቃ የደረሰብኝ አክሲደንት አክሲደንታል እንዴ አይ ዶንት ኖ ከሆነ ትሪትም ይመስላል ይሁን ምን ዶንም ለራሱ ሊገልጽ አልችል ግን አም ኦኬ ክብር ለእግዚአብሔር ይሁን አሜን በቃ ኦሬዲ ሰውየው መጥቶ ለመግደል መጥቷል እኔ ጋር መጥቷል ማለት ግን ሚራክል የት እንዳለው ማለት ኤርባግ በዚህ ማም ስለፈነዳብኝ ምድ የት ነው ያለው ታንተ ምናም ቢ በዚህ ዙር ኤርባግ በሩ አይከፍ ክብር ለእግዚአብሔር ይሁን ይሁን ስምህ በህይወት መጽሐፍ ሲጻፍ you are insured እነዛ አክቲቭ መላእክቶች ይኸውልህ እንዴት አይነት ስራ እንደሰሩኒ በጣም ገብቶኛል ትላንትና በጣም አክቲቭ ናቸው ምክንያቱም አልተነ ዛሬ እዚህ ጋር አታገኙኝም ነበር they are so active ገብቶ አላለ በጣም እና ምንም ነገር የለም ማለት ስለዚህ በዚህ ቁጥር ላይ አራት ነገሮች አሉ የማይታዩ ናቸው በደንብ ስሙኝ አራት ነገሮች አሉ የማይታዩ ናቸው አንደኛው ወጥመድ ነው ጠላት በሰዎች ህይወት ላይ የሚያስቀምጠው የሚያዘጋጀው ነገር አምስራት የሆነ ከመረዳቱ ውጪ ከእይታ ውጪ የሆነ ወጥመድ በተለያየ መልኩ ይቀመጥባል በትዳር ላይ በልጆች ላይ በስራ ላይ በአገልግሎት ላይ በመውጣት በመግባት ላይ ወጥመድ የሚባል ነገር ይቀመጣል ነገር ግን ይሄ ፈንጂ እንደሚያሰሱ ሰዎች እየወጡ እያሰሱ የሚሰብሩ ሰዎች አሉ ጦርነት ሊደረግ ሲል ፈንጂ የሚመረምሩ ሰዎች አሉ አይደል? ወደዛ ከመሄድ በፊት ተጠምዶብህ ሊሆን ስለሚችል ሊጨርሳቸው ይችላል ወታደሮች። ስለዚህ ፈንጂ ባለሙያዎች አሉ የፈንጂ የሚመረምሩ ማለት ነው። ልክ እንደዛ ነው አንተ ከመውጣት በፊት እንደ ፈንጂ መርማሪ ቀድሞ የሚወጡ መላእክቶች አሉ። ጌታ የተመሰገነ ወጥቶ የተዘጋጀውን ነገር የሚያመግኑልህ ረቅጠህ እንዳትፈነዳ ክብር ለእግዚአብሔር ይሁን። ረቅጠህ ህይወትህ እንዳይጠፋ እንዳያል እኔ አንድ ነገር ልንገራችሁ አንድ ነገር ልንገራችሁ ኢንሹርድ ስለሆናችሁ ማንም ሰው ማንም ምንም አይነት ሁኔታ በሰማይና በምድር ያለ የእናንተ ህይወት መንካት አይችልም። ይኸውላችሁ እናንተ ጥሪ ሲመጣላችሁ ብቻ ነው የምትሄዱት። ጥሪ ሲመጣላችሁ ትሄዳላችሁ። ከዛ ውጪ ግን ዶዘር ቢወጣብህ ራሱ ነው ልትሆን አትችልም። እግዚአብሔር አምላክ የተመሰገነ ሰዎች ስለታመሙ አይደለም የሞቱት እግዚአብሔር ስለጠራቸው ነው የሄዱት። ሰዎች አክሲደንት ስለገጠማቸው አይደለም የሞቱት ታማኝ ከሆኑ በቃ እግዚአብሔር ጠርቷቸው ነው የሄዱት። የሚሄዱበት መንገድ ይለያያል። ጥሪ ካመጣብህ በስተቀር ጠላት ጉልበት አግኝቶ ያንተን ህይወት መውሰድ አይችልም። ካልተፈቀደለት በስተቀር ጫፍህን መንካት አይችልም። ታዲያ ምን ማለት ነው? የኢዮብን ህይወት አትመለከትም እንዴ ልትሉ ትችላላችሁ። ተፈጥሮለት ነው። ኢዮብ ከእግዚአብሔር ጋር ያለው ግንኙነት ማቴሪያል ቁሳዊ እንዳይደለ ቁስ ቢጠፋ ባይጠፋ የኢዮብ ግንኙነትና ምስጋና ከዛ ጋር ከእግዚአብሔር ጋር ያለው ግንኙነት የተመሰረተው በዛ ላይ እንዳልሆነ ለሰይጣን ለማስረዳት ወሰደው። እዚህ ላይ ጀምሬ የምነግራችሁ ነገር ጠላት የሚወስድባችሁ ነገር ካለ ሞኝ ስለሆነ ነው ሰይጣ። ምክንያቱም ያ ያዛችሁት ይሻለው ነበር እግዚአብሔር በጥፍስ ለሚባርካችሁ። ጌታ ይመስገን። የኢዮብን ታሪክ ስታጠኑት 500 ግመል ነበረው ግን እግዚአብሔር ሲመልስለት ስንት አረገለት? 1000 500 ጥማድ በሬ ወይም 1000 በሬ ነበረው። ያ 1000 ጥማድ በሬ 500 ጥማድ በሬ አበሳጭ ተደረበ ሰይጣን።
እሱን አጣፋለው ብሎ ሰውየውን በ2000 በሬ ያስባረከው ታካ 1000 በእጥፍ ሲያረግለት 1000 ጥማድ በሬ ማለት ሁለት አንድ አንድ ጥማድ ማለት ሁለት በሬ ነው አይደል? ስለዚህ 2000 በሬ ያረገለት 500 አያ የነበረው የ500 አያ ባለቤት መሆኑ አበሳጭቶት ነበር። ያን አጣፋለው ብሎ ግን ባለ 1000 አያ አረገው። ክብር ለእግዚአብሔር ይሁን። ደወሪ ወገኖቼ እግዚአብሔር ግን እንዲህ ብሏል። ኢየሱስ ስለሆነ ለኢዮብ እንደዚህ ያለው ለሰይጣን ነፍሱን እንዳትነካ ማረጋውን አሳያለሁ። አንተ አጥፋና ደምስስና የሰውየው ምስጋናና አምልኮ በምን ላይ እንደተመሰረተ አንተ ይግባ እንጂ ከዛ በኋላ ለዚህ ሰውዬ ማደርገውን ነገር እኔ አካለው። ደወሪ ጌታ ይመስገን። ለምን ካላችሁን በእውኑ ለህይወት ለሙታን ታምራትን ታደርጋለህ? እኔ አለበ ከሞት አለቀ ሁሉ ነገር ገብቷል አይደል? ለሙታን ቸርነት አይደረግም፣ ለሙታን ታምራት አይደረግም በህይወት ላለ እንጂ። ስለዚህ እግዚአብሔር እንደዚህ ያለ ነፍሱን ያነካ። ጌታ የተመሰገነ። ወጥመድ የሚሰብር አለ። ጌታ የተመሰገነ። በቀን ከሚበር ፍላጻ በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔ ይላል። እዚህ ውስጥ አንድ ቃል አለች፣ አደጋ የምትል ቃል አለች። የኢዮብ መጽሐፍ ስናጠነው አደጋ ጣዮች ከየት መጡ ይላል? ከሩቅ አጋንንት ገብቶባቸው፣ መንፈስ እኮ ነው ድራይቨሩ ያመጣቸው። አጋንንት ገብቶባቸው ሰዎች ውስጥ ገብቶ ኢዮብ ወዳለበት አገር መጡ። እዚህ ጋር አደጋ የሚል ቃል አለ። አደጋ የሚባለውን የሥራ መደብ የወሰዱ መናፍስቶች አሉ። ይህ ልክ ዝሙት የሚባል የሥራ መደብ የወሰዱ እንዳሉ፣ ማበጣበጥ የሚባል የሥራ መደብ እንዲወሰዱት እንዳሉ፣ አደጋ የሚባል ዲፓርትመንት አለ፣ ዲቪዥን ኦፍ ሌበር አላቸው። እና አደጋ የሚባል የሥራ መደብ የወሰዱ ሰዎች አሉ። ዛሬ እንጸልያለን። ጠዋት ስንመጣ ራሱ አክሲደንት መንገድ ላይ ማለት ነው፣ ከተማ ውስጥ በሚገርም ሁኔታ አክሲደንት በአክሲደንት ነው ከተማ ሳምንቱን ወሩን ሙሉ ማለት ነው። ስለዚህ ቤተ ክርስቲያን በዚህ ያለችው አይቲንክ ጸልዩ እያለን ነው መሰለኝ ጌታ ወደኛ ደግሞ ሲያመጣው ሄሊዜ ሜሴጅ መጸለይ ያለባችሁ ለከተማው እናንተ ስላልተነካችሁ ዝም ብላችሁ ስለተቀመጣችሁ፣ ስለዚህ እናንተ ሰዎች መጸለይ ያለባችሁ እያለ ይመስለኛል ጌታ አይደለም ፓስተር። የአደጋ መንፈስ ከተማ ውስጥ ተለቆ በየሃይዌው በየሰፈሩ አይታላ ነገር የአደጋ መዓት ነው ያለ። ይህንን የሥራ መደብ የወሰደ መንፈስ በምድሪቱ ላይ በአገሪቱ ላይ ከፍተኛ ውድመት በንብረት ላይ በሰው ሕይወት ላይ እያስከተለ ነው ያለ። እሱ ጌታ ልሞገሳል። እሱ በኋላ ይመሰክርልናል። ሂዲ ዘዋን በጣም ሚራክል በሆነ መንገድ የተረፈ ወንድማችን ነው። ቪዲዮ አለው፣ ፎቶ አለው። እና እኔ በወቅቱ እኔ አልደረስኩም ነበረ፣ ግን ሲነግሩኝ አይዶን ነው እኔ ሰው እንዴት አይነት ግጭት ቢገጭ እንደዚህ ሊሆን እንደሚችል አይዶን ነው ማለት ሳሚ ዛሬ የለችም እ እሱ ነበር ግን መጀመሪያ የደረሰው። የመኪና ባትሪ ተነቅሎ መንገድ ላይ አይወድቅም፣ የታሰረ ነገር ይወድቃል። የሆነ ፓርቶቹ ተለቃቅመው እንደተጫኑ ነግረውኛል፣ መኪና ላይ ማለት ነው። ይዘብላል። ስለዚህ ይሄ የአደጋ መንፈስ የሰዎችን ህይወት እንግዲህ ይህ ሰውዬ ኢንሹር ስለሆነ ተርፏል። ሌላ ሰው ቢሆን ግን እርግጠኛ ነው ያደርፍ ህይወቱ አያተርፍም ከዛ መኪና ውስጥ ማለት ነው። ለምን? ኢንሹራንስ የለም። ስለዚህ የማንንም ሰው ህይወት ሰይጣን ማጥፋት ስለሌለበት፣ የማንንም ሰው ንብረት ማውደም ስለሌለበት ወንጀለኛ ስለሆነ ዛሬ ምን ይደረጋል? ይታሰራሉ። ዛሬ ይታሰራል። ፖሊስ መጀመሪያ ሲደርስ የሚያደርገው ነገር ምንድን ነው? ወንጀለኞች ጋር ሲደርስ ወንጀለኞችን ይዞ ያስራቸዋል አይደለ? ከዛ ቀጣይ እርምጃው ምንድን ነው? ፍርድ ቤት መቅረብ። ኦኬ። የእግዚአብሔር ቃል ሲናገር እንደዚህ ነው የሚለው፣ የእግዚአብሔር ምስጋና በጉሮሯቸው ሁለት ጣፍም ያለው ሰይፍ በምናቸው ነው? በእጃቸው። አለቆቻቸውን በግር ብረት ንጉሳቸውን በሰንሰለት ያስሩ ዘንድ ከዛስ የተጻፈውን ፍርድ ያደርጉባቸው ዘንድ። ምንድን ነው የተጻፈው ፍርድ? አጋንንትን በስሜ በምታ
ምን ታረጋላችሁ? ምን ሆናችሁ? አጋንንትን በስሜ ታስወጣላችሁ? ከየት ነው የምናስወጣው? ከከተማ ውስጥ፣ ከዛፍ ላይ፣ ከአየር ላይ፣ ከምድር ላይ እናስወጣለን። የተመሰገነ እዚህ እላችኋለሁ። አረ የሌጊዮ መንፈስ ያደረበት ሰውዬ 2000 አጋንንት ወጣ አሳ ውስጥ፣ አሳማ ውስጥ። ከዛ በኋላ ወደ ባህር ወደ ፈለገበት ይሂድ፣ ብቻ ከከተማ ውስጥ ይውጣ። ወደዚህ ሂድ ወደዛ ሂድ ምናምን ይላሉ ብዙ ጊዜ ሰው። እኔ ወደ ፈለገበት ይሂድ ምን አገባኝ? ገብቶሃል? እኔ የምፈልገው ከከተማ ውስጥ እንዲወጣ ነው። እኔ የምፈልገው ከሰዎች ህይወት ውስጥ እንዲወጣ ነው። እኔ የምፈልገው ከሰው ቤት እንዲወጣ ነው። እኔ የምፈልገው ከተማውን አየሩን ለቆ እንዲሄድ ነው። ጌታ የተመሰገነ። ስለዚህ አንደኛው አደጋ ነው፣ ወጥመድ ነው። ሁለተኛው አደጋ ነው። አደጋው እና መቅሰፍቱ በቀንም ሆነ በሌሊት ሊመጣ የሚችል ጉዳይ ነው። ኤግዛክትሊ 11 ኦክሎክ አካባቢ ነው አይ ቲንክ ሞገስ ይነጋቸዋል። ይለብን ኤግዛክትሊ በዛ ሰዓት ቀን ላይ ነው እኔ መቶ ገጨኝ ማለት ነው። ገብቷ ወደ ቤቴ እየገባ አንድ ማይል ሀፍ ማይል ምናምን ቤቴ ለመግባት ሲቀረኝ ማለት ነው። በጨለማ ከሚሄድ ክፉ ነገር፣ በቀን ከሚበር ፍላጻ፣ ከአደጋና ከቀትር ጋኔን ጅኒ ማለት ነው። በቃ ገብቷል። ጅኒ ቀን የለም ሌሊት የለም። ጅኒ ስራ ላይ ነው። ጂኒ ሻወር አወስድም። ጂኒ ሾፕ አያደርግም። ጂኒ ቢል የለበትም። ገብቷል አይደለ? ስራው አንተና አንተ ብቻ፣ የእግዚአብሔር መንግስት ብቻ ነው። ስራው ጦርነት ብቻ ነው። ጂኒ ስራው አንተ ብቻ ነው። ስለዚህ በቀንም በሌሊትም ይሰራል። ነገር ግን ዊ አር ኢንሹርድ። እነዚህ አራት ነገሮች አሉ። እነዚህ አራቱም ነገሮች የሚታዩ አይደሉ። አደጋ ካልኩሌት የምታደርገው ነገር አለ። ስሙ ራሱ ምንድን ነው? አደጋ፣ አክሲደንት። ገብተዋል። አንዳንድ ሰዎች እንደዚህ ይላሉ፣ የማን ጥፋት ነው ይላሉ። ኢትስ አክሲደንት። የእንትና ጥፋት የእንትና ጥፋት ምታለ አደጋ ይባላል። አክሲደንታል ስፒሪት ይባላል። እነዚህ አደጋ መናፍስት ናቸው። ስራቸው አደጋ ማምጣት ነው። እናንተ ጥሩ ልትሆን ትችላለህ። ዳዘር ሳይድ የሚመጣው ሰውዬ ግን ጥሩ ላይሆን ይችላል። ስለዚህ ጥሩ ሆነ ተጠንቅቀ የምታተርፈው ነገር ራስን የምታድንበት ጉዳይ አለ። ለምሳሌ ዘሌ የተጋጨው ሮብ ነው፣ ሮብ ቀን ነው እና መጀመሪያ ያደረስኩት እኔ ነኝ። ኢማጂን ሰውዬው መብራት ቀይ መብራት እንዲበርተውበት ቆሟል ማለት ነው። ከዛ አንድ ጂፕ ላንግረር መታ ከኋላ ወጣችበት ማለት ነው። ሰው ምን ትላታለህ? ሰውዬው ጭንቅላቱ የለም ተኝቶ ነበር ና እንዳትል ይቀል ነው። ቁልጭ ያለ ሰውዬ ነው። አፍንጫው ምናምን ሎት እያደረገ ምናምን ቁልጭ ያለ ሰውዬ ነው። ተገልጋዮቹ ልቀውት እኮ ነው። ገብቷ ይህ ክርስቲያን ነው በለው ውጣበት ብለውት ነው። ገብቷ ሉክ አደጋ ፕሪዲክት የምታደርገው ነገር አለ። ዛሬ አደጋ ይደርስብኛል እኮ ራሴ እጠብቃለሁ የምትለው ጉዳይ ወጥመድ አብስትራክት ነው። አደጋ አብስትራክት ነው። በጨለማ የሚሄድ ክፉ ነገር አብስትራክት ነው። ጨለማ ነው። ስለዚህ ከነዚህ ከማይታዩ ነገሮች ሁሉ አንተ ኢንሹርድ ስለሆንክ እግዚአብሔር በአንተ ዙሪያ ደግሞ መንፈስ የሆኑ አየህ፣ መላእክቱ መንፈስም ያደርግ ይላል አይደል? መንፈስ የሆኑ የማይደክሙ የማይተኙ የማያንቀላፉ ሰራዊት በአንተ ዙሪያ ምን አድርጓል? አስሯል። ወንድማችን ደረጀ ከበደ አንድ መዝሙር ነበረው። በዓይኔ የማይታዩ ሰራዊቶች አሉኝ፣ ጠላቴን ከእግሬ ስር የሚያንጋልሉልኝ ብዬ ተናግሬ በዓለም ዙሪያ ሁሉ አሁን ብንቀጠቅ ሰዎች ምን ይላሉ? ጌታ ይመስገን። አክቲቭ የሆኑ መላእክቶች አሉ። አክቲቭ ጂኒ እንዳለ አክቲቭ የሆነ መላእክ ደግሞ አለ። ከአክቲቭ ጅኒ አክቲቭ መልአክ ይበልጣል። ጌታ የተመሰገነ። ስለዚህ እነዚህ የማይታዩ ነገሮችን የሚቀለብሱልህ አደጋን፣ መቅሰፍትን፣ በቀን የሚሄደው ጋኔን፣ በሌሊት የሚሄደው ክፉ ነገር፣ አይ ቀንተኛለው ማታ ልንቀሳቀስ ብትል
የቀንም አለ ገብቶ የቀን ጂም ያለ ገብቶ አይ ማታ ስለሰራው ነው ቀና መሰራው ግን የቀን ጂም ደግሞ ገብቶ አለ። ስለዚህ እግዚአብሔር 24 hours ስታንድ ባይ የሆነ መልአክ ምን አርጓል? ጌታ ይመስገን። ተከተሉ ወደ አራቱ አውሬዎች ልለፍ ቶሎ ቶሎ ብዬ ማለት ከቁጥር 10 ጀምሮ ላንተው ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። በእግሮችህም በድንጋይ እንዳትሰናከል በእጆቻቸው ያነሷል። ይህንና በተኩላና በእባብ ላይ ምን ታደርጋለህ? ሲትጫማለህ በል አንበሳና ዘንዶ ምን ታደርገዋለህ? ትረግጠዋለህ። በእኔ ተማምኗልና ምን አደርገዋለሁ? ሉክ ሉክ በደንብ ስሙ። በተኩላና በእባብ ላይ ምን ታደርጋለህ? ተኩላ፣ እባብ፣ አንበሳ፣ ዘንዶ የሚባሉ እንዲህ በጣም አደገኛ ነገሮች ናቸው። እነዚህ አራቱ አንበሳ ማንበሳ ነው፣ ተኩላም ተኩላ ነው። ተኩላ በጣም መጥፎ አውሬ ነው፣ በጣም መጥፎ አውሬ። እባብ አለ፣ ዘንዶ አለ። ተመልከቱ፣ እነዚህን ከላይ የጠቀስናቸውን የዘረዘርናቸውን አደጋና መቅሰፍቶች በሰው ህይወት ላይ የሚያመጡ እነዚህ አውሬዎች ናቸው። ስለ እነዚህ አውሬዎች ሲናገር ሊትራል አንበሳ ወይም ሊትራል አውሬ አይደለም። ኢት ኢዝ ዘ ፓርት ኦፍ ኢቭል፣ የእርኩሳን መናፍስት አይነቶች ናቸው። ካይንድ ኦፍ ኢቭል ስፒሪት። ጌታ የተመሰገነ። ዳንኤል ምዕራፍ 7 ላይ ዳንኤል በራእዩ ያየው ነገር አራት አራዊቶችን አየ ይላል አይደለ? አንደኛው ምን ይመስል ነበር? አንበሳ። አንደኛው ምን ይመስል ነበር? ነብር። አንደኛው ምን ይመስል ነበር? ድብ። አንደኛው ምን ይመስል ነበር? የምትበላ የምታደቅ አውሬ ይላል። ከዛ ዳንኤል ሲተረትን እየተነተነ ይጀምራል። አንበሳ ማን ነው? ባቢሎን። That is the spirit of Babylon. በጣም ኃያል መንግስት፣ ጠንካራ መንግስት፣ ያገኘውን ሁሉ እያደቀቀ የሚሄድ ማንም የማይቋቋመው የትኛውም አገር መንግስት ሊያቆመው ያልቻለ በዛ መንግስት ላይ የሚሰራ የዛ መንግስት መገለጫ የሆነ መንፈስ ነው። በዛ አገር ላይ የሚሰራው kind of spirit is like lion አንበሳ። 127 አገሮችን አንበርክኮ የገዛ መንፈስ ነው። እየደረመሰ ህፃን አይል አዋቂ አይል በጣም ጨካኝ የሆነ አረመኔ መንፈስ ማንም የማይቋቋሙ። ሁለተኛው ድብ ነው። ድብ ድብ ታውቃላችሁ? ድብ በጣም በጣም ክፉ አውሬ ነው። ድብ ይሄ ደግሞ ሜዶ ፋርስ ነው አለ። ይህ ሜዶ ፋርስ የአሁኑ ኢራን አካባቢ ላይ የሚሰራ መንፈስ ነው። እስቲል ነው ፐርሺያን ገልፍ ሄዳችሁ አርማቸውን ብታዩት ምንድን ነው ያለው? ፓስተር እላው ላይ ድብ። የኢራን ባንዲራ ምንድን ነው ምልክቱ? ድብ። እላው ላይ ያለው ድብ ነው። ባይሰስፊ ሶስተኛው ደግሞ ነብር ነው ይላል። ይሄ ደግሞ የግሪክን መንግስት ይወክላል። በግሪክ መንግስት ላይ ይሰራ የነበረ ካይንድ ኦፍ ስፒሪት። አራተኛው ደግሞ አውሬ ይላል፣ የሮምን መንግስት ይወክላል። በዚህ ስፍራ ላይ የሚጀምረው ከነዚህ ነው። በተኩላና በእባብ ላይ ትጫማለህ፣ አደጋ በሰው ህይወት የሚያመጣ ጳውሎስ እንደዚህ ያለ በቆሮንቶስ መልእክቱ፣ እባብ በተንኮሉ ሔዋንን እንዳሳታታለ ኢት ኢዝ አ ካይንድ ኦፍ ተንኮለኛ መንፈስ፣ ክፉ መንፈስ፣ ሰውን ከእግዚአብሔር ሀሳብ የሚያወጣ ከእግዚአብሔር እቅድ የሚያወጣ ሰው ለክርስቶስ ያለውን ቅንነት የሚያበላሽ ያ እባብ ካይንድ ስፒሪት ኦፍ ስኔክ፣ የእባብ መንፈስ ተመሳስሎ በጎች በግ መስሎ ተኩላ ሆኖ ግን ነገር በግ መስሎ በጎች መካከል የሚኖር በጎችን የሚያጠቃ ስፒሪት በግ አይደለም። ለዚህ ነው ጌታ ኢየሱስ እኮ የበግ ለምድ ከለበሱ ተኩላዎች ምን አድርጎ አለ? ራሳቸውን ጠብቁ። በግ ይመስላሉ፣ ክርስቲያን ይመስላሉ አክቲቪቲያቸው፣ ነገር ግን በውስጣቸው ስፒሪት አለ። ክርስቲያኖቹን የሚያጠፋ አታክ የሚያደርግ መንፈስ ነው ያለ። ክብር ለጌታ ይሁን። ቄስ በሊና አንድ ጊዜ
እንጦጦ መካነ ኢየሱስ መጥተው እያገለገሉ ድሬዳዋ ተዚያሉ። በጣም በሚገርም ሁኔታ እግዚአብሔር የሚጠቀምባቸው ሰዋቸው እና በጣም ጉባኤው የነደደ እየጨፈ እዚያ አንድ ጊዜ አቆመዋል። ከስዊድን አገር የመጣ መንፈስ እግዚአብሔርን በልሳን እየተሳደበ ያለ መንፈስ አለ አቁሙ ጻድቅ ባሉ ሲባል እሷ ቀጠለች። ሲትይዋ አየ ሰው ሁሉ ዝም ሲል ቀጠለች ማለት ነው። ሰው ሲል ተጠብቁ መነቃቃት ይመስላል፣ ልሳን ይመስላል፣ ጌታ የነቃት ይመስላል። ግን አጋንንት ነው ያለባት፣ አንታይ ክራይስት ስፒሪት ነው ያለባት። አብዛኞቹ ሰዎች ኤቲስት ናቸው። ስዊድን ውስጥ ጌታ የሚያውቁ ሰዎች አይደሉ። በጣም የመጨረሻ የተበላሸ ሀገር ነው ዩሮፕ። ስለዚህ ይህንን እባብና ተኩላ የሚመሳሰል መንፈስ አውሬ ጌታ ይመስገን ምናምን የሚል ማለት ነው፣ ንጉሱ ይባረክ ምናምን የሚል መንፈስ ማለት ነው። ወጋው፣ ገብቶሃል? ወጋው። አንብ እባቡና ተኩላውን ተጫማዋለ። የማናየውን ነገር እግዚአብሔር ይመታላችኋል፣ ይጠብቃችኋል። በሚታየው ነገር ላይ ግን እግዚአብሔር ስልጣንን ለእናንተ ሰጥቷል። በእግዚአብሔር መንግስት ውስጥ በልጅነት የልጅነት ስልጣን አለ። በጠላት ኃይል ላይ የተሰጠን ስልጣን አለ። ሉቃስ ወንጌል ምዕራፍ 10 ቁጥር 17 ላይ ጌታ ኢየሱስ ደቀ መዛሙርቱ መጡና እንደዚህ ያሉ፣ አጋንንት እኮ በስምህ ተገዙልን። ሃሌሉያ! ደስ አይበላችሁ? እዚህ ስማችሁ በህይወት መጽሐፍ ስለተጻፈ፣ በህይወት መዝገብ ስለተጻፈ በዚህ ደስ ይበላችሁ። እባቡና ጊንጡን የጠላት ኃይል ላይ ሁሉ እባቡና ጊንጡን ተረጡት ዘንድ በጠላት ኃይል ሁሉ ላይ ስልጣን እስቲ ሁሉ በሉ ሁሉ ያውቃለስ ኢስ ካይንድ ኦፍ አንበሳ ካይንድ ኦፍ ዘንዶ ካይንድ ኦፍ ፓይቶን ካይንድ ኦፍ ኤኒ ካይንድ ኦፍ ስፒሪት በሱ ላይ ምን አላቸው ስልጣን። አንድ ነገር ልንገራቸው፣ የሰይጣን ጉልበቱ መሰወሩ ብቻ ነው እኛ መካከል ማለት ነው። ለዚህ ነው ዘዳግም መጽሐፍ ምዕራፍ 32 ላይ የእግዚአብሔር ቃል ሲናገር ጠላትህን ከፊትህ አውጥቶ ምን ይላል? እስቲ አጥፋው ይላል ብሎ ጌታ ይመስገን። ለምን እሱ አያጠፋልንም? ክብር ለእግዚአብሔር ይሁን። የሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው። ጠላትህን ከፊት አውጥቶ አጥፋው ይላል። የጠላት ጉልበቱ መሰወሩ ነው። ስሙ ይበለ ምንም አይነት አቅም የለው። ምክንያቱም መዝሙረኛው ዳዊት በምዕራፍ አንድ ላይ እንደዚህ ብሏል፣ አንተ የጠላቶቼን መንጋጋ መታሃል፣ የክፉዎችንም ጥርስ ሰብረሃል። ያ ፕሮፌሲ በመስቀል ላይ ተፈጽሟል። ፓራላይዝ አድርጎታል። ሪዲዩስ ቱ ዜሮ መልሶታል። የለውም፣ ሰይጣን ጉልበት የለውም፣ አቅም የለውም። አቅሙ አንደኛው አቅሙ መሰወሩ ነው። ስለዚህ በሁለተኛው ቆሮንቶስ ምዕራፍ 12 ጳውሎስ ስለ ጸጋ ስጦታ ሲያስተምር ለአንዳንዶችም መናፍስትን ምን ማድረግ መለየት። እስቲ አሜን በሉ። እኔ እንደዚህ አይነት ጸጋ በቤተ ክርስቲያን ቢበዛ በጣም ደስ ይለኛል። ለአንዳንዶቹ ፈውስ፣ ለአንዳንዶቹ ልሳን መናገር፣ ለአንዳንዶቹ ትንቢት፣ ለአንዳንዶች ውስጥ መናፍስትን መለየት ይላል። ለምን? ስለሚደበቁ ሃሌሉያ ምናምን ስለሚሉ አንዳንዴ ወጋው ትለዋለህ ማለት ነው። ለምስል አሜን ንጉሱ ይባረክ የልዑል አምላክ ባሪያዎች የመድኃኒት መንገድ የሚነግሯችሁ ምናምን የሚል ስላለ ለማለት ነው አይደለም። በጣም እኮ ትገርማለች። አሁን ያቺ ሴት ሐዋርያ ሥራ ምዕራፍ 16 ያለችው ማንም ሰው እኮ አንተ በዚህ ስም ጠርቶ ታያቅም እኮ ጳውሎስን፣ የመድኃኒት መንገድ የሚነግሯችሁ የልዑል አምላክ ባሪያዎች ፕሊስ ጋይስ የሚነግሯችሁን ቃል ስሙ፣ ለህይወት የሚሆን ነገር እየነገሯችሁ ነው ትላለች። ከዛ ጳውሎስ ሲሄድ እኮ ደብዳቤ ይዛ ልመጣ ነው።
ታቃላችሁ እንደ ጳውሎስ ሲመጡ እንኳን ጌታ አይተናገረኝ አንደኛ ለኔ ነው ተዛይላችሁ ስለዚህ በውስጤ የነብይነት ጸጋ አለ ምናም ለተለኮ ነው አጋንንት ነው ያለው ብዙ ሰው አጋንንት ነው ያለበት እኔ ነክር አንክር ይገባ አይዊሽ በጣም እንዳፈር ነብይ ቢኖር ደስ ይለኝ ነበር አብዛኛው ግን ፓይቶን ነው አጋንንት ነው ይገባ አጋንንት ነው ስለዚህ እነዚህ ላይ ቃሉ ሲናገር አንበሳና ዘንዶን ትረግጣዋለ እንዳይደበቅ ደግሞ እግዚአብሔር በፊት ምን ያደርጋል ያወጣዋል አጥፋውና አርምጃው ሰድ ይላል ስታገ አንተ ነው ጌታ ይተመሰገነው እነዚህ በቁጥር 11 ላይ ያሉት የተዘረዘሩት የተጠቀሱት ከቁጥር አስራ ሶስት ጀምሮ ያሉት ቁጥር 13 ላይ ስትመጣ አራቱም ተቀጥቷል ተኩላና እባብ አሉ አንበሳና ዘንዶ አሉ እነዚህ አንበሳና ዘንዶ የምትላቸው ደግሞ ሪጅናል ስፒሪት ናቸው ቴሪቶሪያል ስፒሪት ናቸው በአገር ደረጃ የሚሰሩ ናቸው አንድን ቴሪቶሪ አንድን አገር አንድን አካባቢ ተቆጣጥረው በዛ አካባቢ ያለውን እንቅስቃሴ የሚመሩ ናቸው በዛ መንግስትን ሁሉ ኢንፍሉዌንስ የሚያደርጉ ህግ አውጪ ምናምን አርቃቂ ማመታው ሁሉ ጭንቅላቱን እየጨመደዱ ህግ እንደላይ የሚያስወጡ ናቸው እነዚህ ገብቷል አይደል ጤነኛ ህግ ካለ ከምናምን ከህግ መንግስት ውስጥ የሚያሰርዙ እርኩስ እርኩስ ነገር የሚያስጨምሩ ናቸው እኮ ለዚህ እኮ ነው ስለ ነገስታት ስለ መኳንንት ጸልዩ የሚለን እኮ መጽሐፍ ቅዱስ ፖለቲካ ውስጥ ኢንቮልቭ አድርጉ እያለን አይደለም ገብቷል አይደል የንትን ፓርቲ አባል ሁኑ ደጋፊ ሁኑ እያለን አይደለም ጠላት እንዳይሰራባቸው አይምሯቸውን እንዳይሻማው የተቀመጡበትን ፖዚሽን ተጠቅሞ ሌላ ነገር እንዳይሰራ ጠላት እንዳይጨምርባቸው ጸልይ ገብቷል ኢትዮጵያ ስላሉ ሰዎች በስልጣን ላይ ስላሉ ኤርትራ ስላሉ ሰዎች መጸለይ ማለት ሰዎችን መደገፍ አይደለም በላያቸው ላይ ክፉ ተቀምጦ ተጠቅሞባቸው ህዝባችንን እንዳያሰቃዩ ገብቷል መከራ እንዳያመጡብን እግዚአብሔርን ህዝብ ማምለክ እንዲችል ጸጥና ዝግ ብሎ ሰው እንዲኖር ለዛ ቆሎ ምን ጸልየው ይሳለ እናንተ ምታቆት እንዲነቅለው ጸልይ ብቻ ነው ምታቆት እንዲገለብጠው ጸልይ ብቻ ነው ምታቆት ታላቅ እንዳይጠቀምበት ጸልይለ ገብቷል አለ ክብር ለእግዚአብሔር ስለዚህ አሁን በዚህ አካባቢ ያሉ ሪጅናል ስፒሪቶች ግብረ ሰዶማዊነትን በጣም እያጧጧፈ በህግ ደረጃ ከህፃን እስከ ላይ ከቀበሌ እስከ ቤተ መንግስት የሚሰሩ መንፈሶች አሉ። ገብቷል አይደል? ይህ ካልመጣህ ነገ አንተ ቤት ይመጣልሃል ማለት ነው። ህግ ሆኖ ባህል ሆኖ የሆነ መመሪያ ወጥቶለት ምናምን በስነ ስርዓት ይመጣል ማለት ነው። ትላንትና ሆስፒታል እጄ ነበር እና የሄድኩበት ሆስፒታል ኖርተን ዛ እንትን ላይ ያለው ፕራውስፖሮ ላይ ያለው ነው እና በሙሉ ነጭ ናቸው አንድም ጥቁር የለም በሙሉ ምንድን ነው የሚሉት የእነሱን ባንዲራ አርጓል ግማሹ ባጆ ላይ ግማሹ ምንም ነገሩ ላይ በሙሉ ገርሞኝ በቃ በጣም ገርሞኝ ማለት ነው ስለዚህ መጸለይ ያለብን ሪጅናል የሆኑ ስፒሪቶች ቴሪቶሪያል የሆኑ ስፒሪቶች እነሱን እግዚአብሔር እንዲሰብራቸው መጸለይ ያስፈልጋል። ሀገር እየገዙ ያሉ ከተማ ላይ ተጽዕኖ እያሳደሩ ወንጌል እንዳይሰራ ሰዎች ወደ እግዚአብሔር መንግስት እንዳይመጡ ቤተክርስቲያን እንደ ቤተክርስቲያን እንዳትቆም ስብርብሯ እንዲወጣ ፍርክስክሷ እንዲወጣ በቤተክርስቲያን ያለ ነገር ሰዎች ሕይወታቸው ጤናማ እንዳይሆን እንደመስፈኔ ሲያስተምር ነበር ኢትስ ኦኬ ያሁኑ ቻሌንጅ አይደል ቶ በቀይባኑ አጠጥም ይሉ የቱ ጋር ነው አትስከረው የሚለው የቱ ጋር ነው ቦይፍሬንድ አትያዝ የሚለው አሳየ ቶ በቃ እሱ ቶ ይሄ ፓስተር እስከ ቶ ይሄ ጥንታዊ ሰው ነው ባህላዊ ሰው ችግር የለም እኔ ጋር አይደል አንዳንድ ሰዎች ይገርም እንዴ አሜሪካ መጣ የምትቀይረው የእግዚአብሔር ቃል የት አንተ በየትኛው ስልጣን ነው የእግዚአብሔር ቃል የምትቀይረው በጣም እኮ ነው የሚገርም እኮ ያውጣ ተከታይ ከሆነ የምትፈልገው ወይ እንደ ያገባኝ እኔ ግን የማልደራደርበት ጉዳይ ነው እግዚአብሔር ቃል በሁሉም አቅጣጫው ገብቷል አይደል
ላንተ ብዬ ማሻሽለው የምቀይረው የእግዚአብሔር ቃል የኔ ጉዳይ ካለስከኝ ተወላለሁ። በእግዚአብሔር ቃል ጉዳይ ግን ቅንጣት ታክል ላንተ የማሻሽልል አንተ እዚህ ቤት እንድትቀመጥ እንድትመጣ የማሻሽልል የእግዚአብሔር ቃል ግን ይኖርም ይችላል አልፈልግም ያን ማለት ነው። ክብር ለእግዚአብሔር ይሁን። ቸርች የእግዚአብሔርን ቃል ዲናይ ማድረግ የለባትም። ስለዚህ እነዚህ አራቱን የማይታዩ አደጋዎች በሰው ላይ የሚያደርሱ እነዚህ አራት አውሬዎች ናቸው። ስለዚህ እነዚህ አራት አውሬዎች ምን መሆን አለባቸው? መታሰር አለባቸው። መቅሰፍቱ ለውርት ነው ወደ ሰው ቤት የሚያመጡ በቀንና በሌሊት የሚተጉ በሰው ላይ ልዩ ልዩ ችግር የሚያመጡ አክሲደንት አደጋን የሚያመጡ የሰው ህይወት የሚያመሳቅሉ እነዚህ መታሰር አለባቸው። ለዚህ ደግሞ እግዚአብሔር ስልጣንን ሰጥቷል። እግዚአብሔር ተመሰገነ። ክብር ለእግዚአብሔር ይሁን። ስለዚህ ለህይወታችሁ እናንተ በማትረዱበት በማታውቁት አብስትራክት በሆነ መልኩ ለሚደረግባችሁ ነገር ሁሉ ኢንሹርድ ናችሁ። የሚደርስባችሁ ነገር እንደሌለ በእግዚአብሔር ቃል አረጋግጥላችኋለሁ። የሚታየው ነገር ላይ ደግሞ እናንተ እርምጃ የመውሰድ ስልጣንና ኃይል በእጃችሁ ላይ እንዳለ በእግዚአብሔር ቃል አረጋግጥላችኋል። ጌታ ይመስገን። ጸላይ አትፈልግ፣ ስልጣን በእጅ ላይ አለ። እግዚአብሔር በዘጸአት 14 ላይ ሙሴ ወደ እግዚአብሔር ጮኸ፣ የእስራኤል ልጆች ወደ ሙሴ ጮሁ፣ ሙሴ ግን ወደ እግዚአብሔር ጮኸ ይላል። ከዛ እግዚአብሔር እንደዚህ አለ፣ በእጅህ ምን አለ? በእጅህ ያስከውን ብትር በባህሩ ላይ ምን አድርገው? በእጅህ ምን አለ ካላችሁኝ ኢየሱስ አለ። በእጅህ ምን አለ ካላችሁኝ ጉልበት ሁሉ በሰማይና በምድር ከምድር በታች ያለ ጉልበት ሁሉ የሚንበረከክለት የኢየሱስ በእጅ አለ። ተጠቀሙ፣ ዘርጉት፣ ዘርጉት። ሕያው የሆነ ስም በስሜ ማናቸውንም በገር ብትጠይቁ እኔ እሰጣችኋለሁ እመልሳለሁ ብሏል ጌታ። በእጃችን የኢየሱስ ስም አለ። በእጃችን መንፈስ ቅዱስ አለ። በእጃችን የእግዚአብሔር ቃል አለ፣ ሰይፍ አለ። የመዳን ራስ ቁር የመንፈስ ሰይፍ የሆነ የእግዚአብሔር ቃል በእጃችን አለ። መንፈስ ቅዱስ በውስጣችን አለ፣ ስሙ አለ። እና ጥምል ምን ላትበል? ኦኬ፣ የሆነ እንደዚህ ሽምድምድ ጥምል ምን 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 ምናምን አትበል። በእጅ አለ። ዋሬቨር ኢትዝ፣ ምንም ቢሆን የአንበሳ ያህል ቢበረታ፣ የዘንዶ ያህል ቢበረታ፣ የተኩላ ያክል ቢመሳሰል፣ የእባብ ያክል ቢከፋ፣ በእጃችን የኢየሱስ ስም አለ። እሳት አለ፣ እሳት አለ። ዘካርያስ ምዕራፍ 3 ላይ እንደዚህ የሚል ቃል አለ፣ እኔ ግን ለኢየሩሳሌም በዙሪያዋ የእሳት ቅጥር በውስጧ ምን ሆንላታለሁ? ክብር። እግዚአብሔር አምላክ የተመሰገነ። ስለዚህ ለዚህ ከተማ እኛ መድኃኒቶች ነን። ራሶቻችንን ዝቅ አድርገን እንጸልያለን። እባብና ጊንጡን ትረግጣለህ፣ አንበሳና ዘንዶውን ትጫማለህ። ሃራካና ማቴላቦራ ዳሴና ክላራዲያ። ምናልባትም በዚህ ወር ብዙ የቤተሰብ አባላት ቤተሰብ መሪዎች በአክሲደንት ሞተው ሊሆን ይችላል። ብዙ እናት ሕይወቷን አጣ ሊሆን ይችላል። It is warning for us. ስለዚህ እንጸልያለን። በጌታ በኢየሱስ ክርስቶስ ስምና ስልጣን አደጋ አደጋ በየትኛውም መልኩ የሚሰራ አክሲደንታል የሆነ የአደጋ መንፈስ አደጋ አደጋ መቅሰፍት ክፉ ነገር መቅሰፍት ወደ ቤት አይገባም፣ ክፉ ነገር ወደ አንተ አይቀርብም ተብለው እንደተጻፈ በጌታ በኢየሱስ ስምና ስልጣን ጸልያለሁ። መቅሰፍትን የሚያመጡ አደጋን የሚያመጡ ክፉ ነገርን በሰው ልጆች ላይ የሚያመጡ ይህንን የሥራ መደብ አድርገው የወሰዱ እርኩሳን መናፍስቶች የጨለማ ኃይላት በኢየሱስም ይድቀቁ፣ በኢየሱስም ይድቀቁ። ከማዘዣ ከፍታቸው ይውደቁ።
ጸልያለሁ በኢየሱስ ክርስቶስ ስምና ሰልጣ ይሄንን የሚመራ ይሄንን ያቀነባበረ በከተማው ላይ ያለ ከተማው ገዢ በከተማው ላይ በአለቀነት የተቀመጠ የተሾመ የጨለማ ኃይል በኢየሱስ ስምና ሰልጣን የተወጋ ይሆን የተገለበጠ ይሆን ተልኮ የተቀበሉ ስራ የተቀበሉ ተልኮ ተቀበለው ይሄንን ለማስፈጸም ይወጡ በኢየሱስ ሚቃጠሉ በኢየሱስ ሚታሰሩ በኢየሱስ ሚታሰሩ ለጸልያለው ሰማያት ይከፈት የዚህን ከተማ አደባባይ የእግዚአብሔር መላእክቶች ይሙሉት ሃይዌውን እግዚአብሔር መላእክት ይሙሉት ሎካል መንገዶቹን እግዚአብሔር መላእክቶች ይሙላቸው በከተማ አየር ላይ ያለ የተመታ ይሆን ኢየሱስም ይመታ ኢየሱስም ይመታ የእግዚአብሔር እሳት ይለቀቅ ሰማይ ይከፈት ቁጣውን ሁሉ ይልቀቀው ኃይለኛው ሰው ይታሰር ጉልበቱ ይመታ ኃይሉ ይመታ ሰዎች በሰላም ወጥተው ይግቡ ኢየሱስም ይመታ ኢየሱስም ይመታ ኢየሱስም ይመታ ኢየሱስም ይመታ ኢየሱስም ይመታ ክቡ ክቡ የአደጋ መንፈስ አክሲደንታል ስፒሪት አክሲደንታል ስፒሪት በኢየሱስም ይቀጥቀጦ በኢየሱስም ይቀጥቀጦ በኢየሱስም ይቀጥቀጦ በኢየሱስም ይድቀቆ በኢየሱስም ይድቀቆ ጸልዩ ወገኖች አሁን እናንተ እየጸለያችሁ በከተማ ያሉስ ትልቅ ኦፕሬሽን ይካሄዳል ባየሩ ላይ ትልቅ ኦፕሬሽን ይካሄዳል በጌታ በኢየሱስምና ስልጣን በጌታ በኢየሱስምና ስልጣን በቀንና በሌሊት በደመና አምድ እግዚአብሔር ባየሩ ላይ ይሄድ ነበር ተብሎ ተጽፏል በጌታ በኢየሱስምና ስልጣን አሁን እግዚአብሔር ሆይ በሰማያት ላይ ተራመድባቸው በሰማያት ላይ ተራመድባቸው አየሩን ተራመድበት አየሩን ተራመድበት ሰማያትን ተራመድባቸው የምድሪቱን አደባባይ ተራመድባቸው መላእክቶች ይለቀቁ ዋሪየር ኤንጅልሶች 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 ይለቀቁ በኢየሱስም ይለቀቁ በኢየሱስም ይለቀቁ በኢየሱስም ይለቀቁ በኢየሱስም ይለቀቁ የብዙ ሰዎችን ህይወት ለመቀጠፍ ይወጡ የብዙ ሰዎችን ትዳር ለማፍረስ ይወጡ የብዙ ቤተሰብ ትዳር ለመበተን ይወጡ የአደጋ መናፍስቶች በኢየሱስም የተቀጠቀጡ ይሆኑ የተቀጠቀጡ ይሆኑ የተቀጠቀጡ ይሆኑ የተቀጠቀጡ ይሆኑ የተቀጠቀጡ ይሆኑ በኢየሱስም ይድቀቁ ጸልዩ ሂድ በጌታ በኢየሱስም ልገት በጌታ በኢየሱስም ምድሪቱን ልገት አየሩን ልገት ሰዎችን ልገት ከተማይቱን ልገት ልገት በጌታ በኢየሱስም በጌታ በኢየሱስም በጌታ በኢየሱስም ልገት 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 በጌታ በኢየሱስም ልገት በጌታ በኢየሱስም በጌታ በኢየሱስም በጌታ በኢየሱስም የሰዎችን አይምሮ ያዘ ሰዎችን በመኪና ሰው ላይ የሚያወጣ የጨለማ ኃይል በኢየሱስ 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 come out out of the city come out Come out. በኢየሱስ ማርቴና የሰዎችን ህይወት ታርጌት ያደረገ ሌባ መንፈስ የሰው ነፍስ ለመውሰድ የተለቀቀ መንፈስ የሰው ደም ለማፍሰስ የሰው አካል ለማጉደል የተለቀቀ ክፉ መንፈስ በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ ስም አላማው የሰው ህይወት የሆነ ታርጌቱ የሰው ህይወት የሆነ
አሪማ ኮንታ ጸልዩ ወገኖች ጸልዩ ራንዳ ቅዱሳኑን ለመምታት የሚፈልግ ቅዱሳኑን ለመምታት የሚፈልግ የቅዱሳኑን አቅም የሚመታ እንዳይጸልዩ እንዳይዋጉ ድል እንዳይነሱ የሚወጋ ጉልበታቸውን የሚመታ ስፒሪት ኦፍ ፐራም የሟርተኝነት መንፈስ ራኩንታ ማሸካ ላቦራ ሟርተኛ መንፈስ ወጋው። መተተኛ ሟርተኛ አይቱ በሕይወት እንድትኖር አትፍቀድ ተብሎ ተጽፏል። የሟርት መንፈስ ሀራ ካና ማሸ ላቦራ ሟርተኝነት የተወጋ ይሆን። ሟርተኝነት የተሰበረ ይሆን። ጥንቆላ የተሰበረ ይሆን። ዊችክራፍት ስፒሪት የተሰበረ ይሆን። በኢየሱስ ይሰበር። በኢየሱስ ይሰበር። በኢየሱስ ይሰበር። ስፒሪት ኦፍ በላም የበላም መንፈስ በኢየሱስ ሰበር። በኢየሱስ ወጋው። ሪካ ናይጃ ማሃዲባ ካንቶራዲያ እላክራቶና ማሳኮራ ከዛሬ ጀምሮ እስከ ለዘላለም እግዚአብሔር መውጣትና መጥባትን ይጠብቃል ተብሎ ተጽፏል። ጸልዩ ወገኖቼ ጸልዩ። ኢየሱስ ክርስቶስ ጌታ ነው። ራጋ የቅዱሳን አጥንት አንድ እንኳን አይሰበርም ተብሎ ተጽፏል። በኢየሱስ ስም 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 ይሰበር። ራምቤዳ ጎና ማስታ አርቴኒ ማሃቶና ማክሬላ ቦራ ቪና ሀሳክራዲያና ማስታ ኢታይ ክራታና ማቼና ማክራቶና ማንታ ኢማርቶና ማስኬፓ ራቶና ማንታ። ጸልዩ ወገኖቼ የቅዱሳን አጥንት አንድ እንኳን አይሰበርም ተብሏል። ራካ ጸልዩ ወገኖቼ። እንጸልያለን ዛሬ ብርቱ ጸሎት ጸልየን ነው ከዚህ ምንወጣው። ለራሳችን አር ለከተማው ጸልየን እንወጣለን። ለህዝቡ ጸልየን እንወጣለን። ጸልዩ ራሜካ። ከዚህ ቀን ጀምሮ አደጋ በዚህ ከተማ ውስጥ አይሆንም። It's not for you guys. በከተማው ላይ አደጋ እንዳይፈጠር እንጸልያለን። Hallelujah. ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። Jesus is Lord. Jesus is Lord. ኢየሱስ ክርስቶስ ጌታ ነው። Hallelujah. እኛ ለአገሪቱ በቂ ነን። እዚህ ያለነው ሰዎች ለአገሪቱ for the whole nation we are enough. Hallelujah. ከእግዚአብሔር ጋር ለመቆም ከእግዚአብሔር ጋር ለማገልገል ከእግዚአብሔር ጋር ለመስራት እኛ በቂ ነን። Hallelujah. ኢየሱስ ክርስቶስ በዚህ ከተማ ጌታ ነው። ኢየሱስ ክርስቶስ በዚህ አገር ጌታ ነው። የጨለማውን አሰራር እንዲፈርስ እግዚአብሔር ከኛ ጋር ነው። የእግዚአብሔር ሰራዊት ነን እኛ። ሃሌሉያ። እስቲ በሉ እኔ የእግዚአብሔር ሰራዊት ነን በሉ። አይዟቸው። ሃሌሉያ። እኔ የክርስቶስ ወታደር ነኝ በሉ። ሃሌሉያ። የክርስቶስ ወታደር ነኝ በሉ። ሃሌሉያ። የክርስቶስ ወታደሮች ነን። ሃሌሉያ። እጥጦር። ሃሌሉያ። ሃሌሉያ። እጣጦር ያንን የክርስቶስ ሰራዊት ነን። እንድንነቅል። ሃሌሉያ። እንድናፈርስ። ሃሌሉያ። እንድንተክል። ሃሌሉያ። ስልጣን ተሰጥቶናል። ስልጣን ተሰጥቶናል። ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል እንደዚህ ይላል። ሃሌሉያ። እግዚአብሔርን ተገዙት፣ ሰይጣንን ተቃወሙት፣ ከእናንተ ይሸሻል ይላል። እስቲ እንደዚህ በሉ ሁላችሁ እጃችሁ አንሱና ሃሌሉያ። እግዚአብሔር ለአንተ ሳሚት አደርጋለሁ በሉት። ሃሌሉያ። ለአንተ እግዚአብሔር እጄን እሰጣለሁ በሉት። ሁሉም ሰው እጁ አንስቶ ከልቡ እንደዛ ይበል። ሃሌሉያ። እግዚአብሔር ፍቃድ በሕይወቴ እንደሆን ፍቃድ ሃሌሉያ ልቤ እሰጥሃለሁ በሉት። ሃሌሉያ። እግዚአብሔር ያንተ ፍቃድ በሕይወቴ እንዲሆን እኔ ያንተ ባሪያ ነኝ። ሃሌሉያ። ያንተ ባሪያ ነኝ እኔ። ሃሌሉያ። ያንተ ባሪያ ነኝ እግዚአብሔር ሆይ በሉት። ሃሌሉያ። ጀስት ዋን ሚኒት። ሁሉም ሰው እንደዛ ይበል። ሃሌሉያ። እግዚአብሔር አንተ እኔ ያንተ ባሪያ ነኝ። ሃሌሉያ። ያንተ ተከታይ ነኝ። ያንተ ተከታይ ነኝ። ሃሌሉያ።
አፉ ከፍቶ ሁሉም ሰው እንደዛ እንዲነ ይፈልጋለው ሃሌሉያ እግዚአብሔር እንደ ሰራዊት እንዲያነሳን ፈልጓል እግዚአብሔር በልተን ጠጥተን እዚህ መጣን እግዚአብሔር ቃል ተጋብለን እንደዛ አይነት ነው እንድንኖር አንፈልገም እግዚአብሔር የከተማዊት ጠባቂዎች ሆነን እንድንነሳ እግዚአብሔር ይፈልጋል እግዚአብሔር ጠባቂ አርጌ አቁሚያለሁ ይላል እግዚአብሔር ቃል ወጣችሁ ጠልታችሁ ይሄን እግዚአብሔር እኛ እንዲያነቃ ያመጣው ነገር ነው ወጣችሁ ጠልታችሁ እግዚአብሔር እኛ እንድንነቃ አገሪቱን እንድንታደጋት እግዚአብሔር ያመጣው ነገር ስለዚህ እነሳለሁ ሲበሉ እንደ ኖርማል ሰው እንድንኖር እግዚአብሔር አይፈቅድም አይፈልግም እግዚአብሔር እኛ ሌላ ሰዎች ነን አካባቢያችን እንዳሉ ሰዎች አይደለንም የተለዩ ሰዎች ነን የተመረጡ ትውልድ ነን የእግዚአብሔር ካህናት ነን የእግዚአብሔር አገልጋዮች ነን የእግዚአብሔር ሰራተኞች ነን ከኛ ጋር ሆነ የሚሰራ እግዚአብሔር መንፈስ አለ ከኛ ጋር ሆነ የሚሰራ የክርስቶስ ስም አለ ከኛ ጋር ሆነ የሚሰሩ መላእክቶች አሉ አሸናፊዎች ነን እናሸንፋለን ስለዚህ ሁሉም ሰው እጁን አንስቶ እግዚአብሔር እጄን ላንተ ሰጣለሁ ብለት ወደ አንተ ሳሚት አደርጋለሁ ልጆቼም አንተን ጋር ሳሚት አደርጋቸዋለሁ ገንዘቤም አንተ ሳሚት አደርጋለሁ ልቤ ሁሉ አንተ ውስጥ ሳሚት አደርጋለሁ ብለት ላንተ አስገዛዋለሁ ብለት ማርሆዲያላማሶሎሞዲናላላማማስ እግዚአብሔር ሆይ የሁሉም ሰው ልብ እንድትገዛ ነው ጸልያለሁ የሁሉም ሰው ሐሳብ እንድትገዛ ነው ጸልያለሁ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እግዚአብሔር ሆይ የሁሉም ሰው ሐሳብ እንድትገዛ ነው ጸልያለሁ እግዚአብሔር ታላቅ ነው ወንድሞቻችን እግዚአብሔር አትርፈዋል እግዚአብሔር አትርፈዋቸዋል አገልግሎት ስላላቸው ስራ ስላላቸው የእግዚአብሔር ሃሌሉያ ባሪያዎች ስለሆኑ ሃሌሉያ እሱን ስለተጠጉ እሱን ስለተወከሉ እግዚአብሔር አትርፈዋቸዋል እግዚአብሔር አድኗቸዋል ስለዚህ ነገር እግዚአብሔር ክብር ይውሰድ እግዚአብሔር ክብር ይውሰድ እግዚአብሔር ክብር ይውሰድ አጋጣሚ አለለም እግዚአብሔር ክብር ይውሰድ ሁሉም ሰው ከልቡ እግዚአብሔር ያመስግን እግዚአብሔር ሻውት አድርጉ ለእግዚአብሔር ሻውት አድርጉ ለእግዚአብሔር ሻውት አድርጉ ለእግዚአብሔር እግዚአብሔር አድኗቸዋል እግዚአብሔር አድኗቸዋል እግዚአብሔር አመጧቸዋል እነዚህ እንድትል ፈልጋለሁ እኔ በወንድሞቻችሁ በወንድሞቼን እህቶቼን ባረከውን ምህረትና ማዳን እኔን ድፍሬቴን ጨምረዋል በሉ እንደዛ እንድትል ፈልጋለሁ እኔ በሉ እግዚአብሔር ሆይ በወንድሞቼ ባደረከው ማዳን ድፍረቴን ጨምረዋል እምነቴ ባንተ ያለኝ እምነት ጨምረዋል ባንተ ያለኝ እምነት ጨምረዋል ባንተ ያለኝ እምነት ጨምረዋል ይህን ነገር እንድታስቡ ፈልጋለሁ